የዚህ የአየር ጤና ተማሪ ነኝ። የአስረኛ ክፍል ተማሪ ነኝ። ብዙ ጊዜ እንደዚህ አይነት የኮስሞቲክስ ነገሮች አብዛኛውን ጊዜ በራሴ መስራት ደስ ይለኛል። ምን አይነት ነገሮችን ተጠቅሞ ያወጡት በሚለው እንደሱ ነው ያመሳስል። ኤክስትራ ታይሞችን ነው የምጠቀሙ። ብዙ እንትን በትምህርት ሰዓት ላይ ብዙም አላባክንም። ማለትም እዚያው መጠ የምንሰራበት በረፍት በመሳብ እንደዚህ ኤክስትራ ታይሞችን ነው የምጠቀሙ። ትምህርት ሰዓት ብዙ ሉዝ አላደርግም። አስተማሪዎች ማለትም ይነግሩናል። ማለት ለምሳሌ አንዳንድ ኤክስፐሪመንቶችን ማናቃቸውን ነገሮች ያው ያሳዩናል። ራውንድ ፍላስክ ወይም ደግሞ ራውንድ በተር ፍላስክ ይባላሉ። እነዚህ ስታንድ ናቸው። እኚህ ክሊፐሮች ናቸው የራውንድ ፍላስኩ ማለት ነው። ይሄ ወተር ጃኬት ወይም ደግሞ በኬሚስትሪ ኮንደንሰር የሚባለው ነው። እዚህ ጋር ባይናሪ ቲዩብ አለ ማለት ነው። ባይናሪ ቲዩቦች ማለት ነው። እዚች ጋ ይሄኛው እቃ ደግሞ ሪዛልቱን የምንጠብቅበት ነው። እዚች ጋ ፋየር አለ ማለትም ሂት የምናገኝበት እቃ ናቸው እነዚህ ማለት ነው። በአጠቃላይ አላማው ምንድን ነው? በቀላሉ ሁለት አይነት ዲስቲሌሽኖች አሉ። ለምሳሌ ፍራክሽናል ዲስቲሌሽን እና ሳምፕል ዲስቲሌሽን የሚባሉት ማለት ነው። ፍራክሽናል ዲስቲሌሽን የምንለው ያው በፋብሪካ ብዙ ነገር ፕሮሰስ ያላቸው ናቸው። ሳምፕል ዲስቲሌሽን ማለት ደግሞ ያው በላብራቶሪያችን የምናገኛቸው ናቸው። እነዚህን በመጠቀም ውስጡ ያሉ የባህር ዛፍ ቅጠሎች ናቸው። በማንኛውም ቦታ ያሉ ነገሮች ናቸው። የባህር ዛፍ ቅጠልና ሎሚን እንጠቀማለን። ያው ይሄኛው ቴርሞሜትር ላይ ማለት ነው 70 ዲግሪ ሲሆን ሪዛልቱን ማየት እንችላለን። ማለትም ቀጥተኛ ሪዛልቱ ይመጣል። 100 ዲግሪ ሴንቲግሬድ ሲሆን ግን ያው ከሚፈሰው ማለትም ኖርማል ትክክለኛው ሪዛልቱን ያልፍና ውሃ መውጣት ይጀምራል ማለት ነው። ያኛው ለምሳሌ ይሄኛውን ባርዛፍ የተጠቀምንበት ምን ለመስራት አስበን ነው? ቪክሶችን ማለት ነው። ቪክሶችን በሳምፕል መልክ ለማየት ነው። እንዲሁም ደግሞ ያለምን ፕሮሰሶች ማለት ነው። ከእንደገና ከዚህ ከአማኒል ስራ ጋር ደግሞ ሪሌት ልናደርግ ያሰብነው ደግሞ ያው እነዚህ ዲስቲሌሽኖች እነዚህ ኖርማል ሳምፕል ዲስቲሌሽኖች አብዛኛውን ጊዜ ሳይድ ኢፌክት አላቸው። ያው ኖርማሊ ሳይድ ኢፌክት ስንል በውሃ ማለት ነው። ውሃ ብክነት አላቸው። ለምሳሌ እዚህ ጋር ውሃ አውት የምናደርግበት ነው። ይሄ ደግሞ ኢን ኤንድ አውት የምንለው ውሃ ለምሳሌ በድሮፐር ነበር መጀመሪያ የምንጠቀመው። እዚህ ጋር ደግሞ ኮንደንሴሽኑን በማምጣት ከራሱ ውሃ ሪሳይክል እያደረገ የምንጠቀመው ማለት ነው። በአጠቃላይ ይሄ ሳምፕል ዲስቲሌሽን ቪክሶችን ብቻ ሳይሆን መስራት የምፈልገው ያው ከሴቶች ውበት ጋር በማያያዝ ሎሽኖችን እንዲሁም የተለያዩ ፍሌቨሮችን በመጠቀም ሎሽን መስራት እንችላለን ማለት ነው። አስ ዩዥዋሊ ግን መጠቀም የምፈልገው ያው ታይም ለሌላ ጊዜ ያው ሜዲሲኖችን በሜዲሲን ውስጥ እንዴት ይሰራል። ለምሳሌ የጨጓራ መድኃኒት አስቤው ነበረ። ያው ከተለያዩ ፍሩቶች ለምሳሌ ግሬፕስ ነው፣ ከተለያዩ ፍሩቶች በመጠቀም ያው ለወጣቶች የጨጓራ መድኃኒት መስራት እንደምንችል ለማሳየት ፈልጌ ነው። ጀምሯል ማለት ነው። የባህር ዛፉ እንትን መውጣት ጀምሯል ማለት ነው። እዚህ ጋር ደግሞ የሞቀውን ውሃ ደግሞ እዚሁ ማቀዝቀዝ እንችላለን ማለት ነው። ለምሳሌ በድሮፐር ከምንከተው ይልቅ እዚሁ እያቀዘቀዝን ሪሳይክል እያደረግን ውሃዎቹን መጠቀም እንችላለን ማለት ነው። ከእንደገና ይሄኛውን ደግሞ ሪዛልቱን ስናወጣው ከወጣም በኋላ ደግሞ መጠቀም ያለብን ውስጡ ባህር ዛፍና ሎሚ ነው ያለው። ያው ሎሚዎቹን ደግሞ በመጠቀም ሪዛልቱን ካየን በኋላ በፒውር ቫዝሊን ማለትም ሽታ የሌላቸው ቫዝሊኖችን በመጠቀም እነዚህ ሚክስድ በማድረግ ቪክስን እናወጣለን ማለት ነው። ማቀዝቀዝ የምንችለው የሚለው ሆቱን በማውጣት ከእንደገና ደግሞ የቀዘቀዘውን በማስገባት እዚህ ጋር እንጠቀማለን ማለት ነው። ስለዚህ ከአሞኒክ ስራ ጋር የተያዘ ሪሌትድ ያደረገ ነገር አለ ማለት ነው። ከዛ ሪዛልቱን እዚህ ጋር ካየን በኋላ አሁን የባህር ዛፉ የእውነት የሆነ ማለትም ያልተቀላቀለ የባህር ዛፉ የምንፈልገው ሪዛልት ወጥቶልናል ማለት ነው። ከዛ በተጨማሪ ደግሞ ያው ንጹህ ውሃ ንጹህ ፒውር ቫዝሊኖችን በመጠቀም ሚክስድ በማድረግ እነዚህ የፈለግነው ማለትም ማየት የፈለግነውን ሪዛልቶች እናያለን ማለት ነው በዚህ መንገድ።
ከሪዛልታችን ጋር በማደባለቅ ቫዝሊናችን ውጤቱን አይተናል ማለት ነው። በዚህ መንገድ ቪክስ ሰርተናል ማለት ነው። ቼክ ማድረግ እንችላለን። የራሱ የሆነ ባህር ዛፍ ምልክት አለው። ቪክስ ዳርገነዋል ማለት ነው። ያው ቪክስ ቪክስ ነው እንግዲህ የኔ ስራ ይሄንን ይመስላል። በምሰራው ነገር ትልቅ ነገር ማለትም እንደነዚህ የሜዲሲኖቹንም በኮስሞቲክሶቹ ትልቅ ነገር ነው መሰል። ያው ኮስሞ ሲባል ለሴቶች ነው፣ ያው ለእነሱ ትልቅ ነገር ለመፍጠት